ፈጥሮ አንዳንዴ ከበረከቶቿ ሁሉ ሳትሰስ ትቸራለች እንዲህ አይነት ጸጋዎች ጎልተው እንዲታዩና ፋይዳቸው የበለጠ ከፍ እንዲል ጊዜና ሁኔታዎችን ይጠብቃሉ አባውራ ልጆቹ ለአቅም አዳም ወይም ለአቅመ ህዋን ሲደርሱ የራሳቸውን ጎጆ ቀልሰው ቤተሰብ መስርተው ራሳቸውን በራሳቸው እንዲያስተዳድሩ መንገድ ያቀናል ጎጆ እንዲሞቅም በቅርበት ይደግፋል ይከታተላል በኢትዮጵያ ራሳችን ችለን በክልልነት እንደራጅ የሚሉ ጥያቄዎች የሀገሪቱን ህግ መሰረት ባደረገ መልኩ እየተስተናገዱ ነው በክልልነት መደራጀታቸው ህብረተሰቡ አገልግሎቶችን በቅርበት እንዲያገኝ የሚያስችል ና ሌሎች የመልካም አስተዳደር ችግሮችን ለመፍታት የሚያስችል ነው ከቀድሞው ደቡብ ክልል በመውጣት ራሱን ችሎ በክልልነት የተደራጀው የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የክልልነት ጎጆውን ከቀለሰ ሁለት ዓመታትን አስቆጥሯል በእነዚህ ዓመታት የክልሉን ህዝብ ሁለንተናዊ ተጠቃሚነት ለማጉላትና ሀገርን በጋራ ለማሳደግ በሚደረገው ርብርብ በየዘርፉ ስራዎች እየተሰሩ ነው የደቡብ ምዕራብ ህዝቦች ክልል የክልልነት ጥያቄ እንደተመለሰ በአንድ ማዕከል የተለመደውን የከተሞች አደረጃጀት ከፍ በማድረግ ክልሉ አራት ዋና ዋና ማዕከላት እንዲኖሩት በማድረግ አዲስ ምዕራፍ ከፍቷል አደረጃጀቶች ወደ ህብረተሰብ በቀረቡ ቁጥር ፍትሐዊ ተጠቃሚነት እንዲኖር ያስችላሉ በክልሉ የኩንታ የዞንነት ጥያቄም ተመልሷል ድሮ ከዚህ እስከ አዋሳ ነው የምንሄደው ከዚህ እስከ አዲስ አበባ ነው የምንሄደው ለሽልማትም ቢሆን ማለት ነው እንደገና ከአዋሳ እስከዚህ የሚያወጣውን ወጪና መንግስት ራሱ መጥቶ እዚ እገዛ ለማድረግ ድጋፍ ለማድረግ የሚያወጣ ወጪ ይታወቃል ይህንን ማንም ያልተማረ እንደነ ያለ ገበሬ ያውቃል አሁን እዚህ መምጣት ማለት ቤት ውስጥ ከአልጋ ወደ ማሳ ማለት እኮ ነው አሁን ከአልጋ ወደ ማሳ ከቤት ወደ ማሳ ማለት ነው ከዚ 7 ኪሎ ሜትር አዋሳ እየተሄደ ነበር የሚካሄደው አሁን ግን እዚሁ በመሆናችን እያንዳንዱ በየቦታው በክላስተር በመከፋፈሉ እያንዳንዱ ከተማ የየራሱ የሆነ የራሱን በጀት በራሱ መጠቀም የመልማት አቅም አለው ና የእድገቱ ምንጭም ይሄ ነው በአዲሱ ክልል መደራጀቱ ብዬ ነው ማስበው በተደጋጋሚ ጊዜም ሲጠየቅ የነበረ ነገር ግን ለህዝቦች ጥያቄ በቂ ሚላሽ መስጠት የሚችል አይነት አመራር ባለመፈጠሩ ምክንያት ሲንከባልል የቆየ በዞን የመደራጀት ጥያቄ የዚህ ህዝብ የረጅም ጊዜ ጥያቄ የነበረ ቢሆንም ምላሽ አገኝ ቆይቶ ነገር ግን የደቡብ ምራብ ኢትዮጵያ ህዝቦች ክልል መንግስት እንደ ክልል እንደተመሰረተ የመጀመሪያው የህዝቦች ጥያቄ ምላሽ የሰጠ ብለን ብንል የኮንታን ህዝብ በዞን የመደራጀት ጥያቄ ምላሽ እንዲያገኝ የተደረገበት ነው ብሎ መውሰድ ይቻላል ይሄ ክልል ከመጣ ወዲህ የዞኑ መቀመጫ የሆነች ከተማ ከክልሉ ከተሞች አንዷ በመሆን የክልሉ ብዛዋ ዋና ከተማ ሆናለች እኛው አንድ ትርፍ ነው የክልል ቢሮዎችም የትምህርት ቢሮ የጤና ቢሮ የባህል እና ቱሪዝም ቢሮ የክሎትና ቴክኖሎጂ ቢሮ የአደጋ ስጋት ቢሮ እና መሰል ተቋማት እዚ ተርጫ ከተማ ላይ ነው መቀመጫቸው ፍታዊ የሀብት ክፍፍል ፍትሃዊ የስልጣን የፖለቲካ ስልጣን ክፍፍል በክልሉ ባሉት ዞኖች በክልሉ ባሉት ብሔሮች ብሄረሰቦች መካከል አድርገናል ይሄ ያልተለመደ ያልነበረ ምናልባት በተወሰነ ደረጃ አልፎ አልፎ የሚወከልበት ፍጹምም ያልተወከለ አካባቢ ወይም ብሔረሰብ ሁሉ የነበረበት ነው በቀድሞ እና አደረጃጀት ይህንን መመለስ የሚችል ስራ ተሰርቷል ያለን ውስን ሀብትም ደግሞ ፍታይ በሆነ መንገድ የማከፋፈል ወደታችኛው ያስተዳደረድ ከኔ ማውረድ የፖለቲካ ስልጣን ክፍፍሉንም በዚህ ልክ ሚዛናዊ አድርጎ የማስቀመጥ ስራ ተሰርቷል ሰላም ሚዛን የሌለው የሰው ልጆች ሁለንተናዊ ነጻነት መሰረት ነው ሰላም ከሌለ የሰዎች የየዕለት ተዕለት እንቅስቃሴ ይገደባል የደቡብ ምዕራብ ህዝቦች ክልል በአዲስ መልክ ሲደራጅ በክልሉ የተለያዩ ቦታዎች ተፈጥሮ የነበረን የጸጥታ ችግር በመፍታት ሰላማዊ አካባቢ መፍጠር ቀዳሚ ጉዳዩ አድርጓል ሀገር በቀል የእርቅ ስርዓትን በመተግበር እንዲሁም የክልሉና የፌዴራል መንግሥት ጣልቃ ገብነት የነበረባቸው ውሳኔዎችን በማሳለፍ ክልሉ ከመመስረቱ በፊት ተፈጥሮ የነበረ ቀውስን ማረጋጋት ተችሏል ቴፒና ዙሪያው ከነበረበት ጦት ተመልሶ ወደ ሰላም መመለሱ ለዚህ ማሳያ ነው ከተማ መሀል ላይ እስከዚህ መጣድ ይረበሻል አላ አልፎ አልፎ በቃ ይረብሹ ነበር ፊት በሁለት አመት ከፊት ማለት ነው አደባባይ ላይ ይተኮሳል አሁን ግን ምንም ነገር የለም አሁን እንደ ነው ሰላም ነው ችግር በነበረበት ሰአት ሰጋለን በየ በየቤታችን ነው የምንቀመጠው ቤታችን እንኖራለን እስከዚህ የለም እንቅስቃሴ እንዴት ብለሻንቺ ሰላም ካልሆኑ ትንቀሳቀሻለሽ እንቅስቃሴም የለም በጣም ችግር ነበረ ሰው ሱሪ ሳውልቅ የማድርበት ቀን ይኖራል ሰው በጣም ተቸግሮ ነበረ በጣም አገሪቷ ተናውጣ እኔም ይሄ ይመለሳል ብለን አልገምትንም ተአምር ነው ገና ተፈጠርን ማለት ይችላል ምክንያቱም ሰው እንቅልፍ ያጣበት ጊዜ አለ እንቅልፍ ያጣበት ጊዜ አለ ወጥቶ መግባት አይቻልም። እንደማናቸውም ሰው ትምህርት ቤት ሁሉ ዝግ ነበር ገበያ ተግቢቶ መጣቻል ወላድ ስቲል ሁሉ ከገጠር ሁሉ መምጣት መተው ታከሙ ሄደ ይችላል ብዙ እናቶች መንገድ ላይ ቀርተዋል ብዙ ህጻናቶች መንገድ ላይ ሞተዋል ቀድሞ የነበረው አስከፊ እጅግ በጣም መራር ነበረ በጣም የሚገርምሽ ነገር አንዱን አንዱ አያምነው ነበር አንድ ቤት ውስጥ ስከ 20 ሰው ይቀመጥና አያ 20 ሰው አንድ ፖፖ ላይ ነበር ሽንት የሚሽ ነው በዛን ሰዓት ከበር ነው ቀይ መውጣት እንኳን በጣም የሚከብድበት ወቅት ላይ ነበር ያለነው ያን ሁሉ ነው ዘግናኝ የሆነ የሚሰግ ይህን ያህል ሞቷ ለማለት እኔ እንኳ አቅም የለኝም ለመቁጠር እማቀው ጉዳይ አየለም ግን ጠፋት ጠፍቷል ጥፋት እዚህ ማንኛውም ሰው አይተማመንም ነበር ጎኑን ራሱ አምኖ አይሄድም ነበር ማንኛውም ሰው ማንኛውም ሰው መሸ ተታል 1ሁለት ሰዓት ይሄቀም መሸ አሁን ይቺ ሙንገድ እንግዲህ ማን ልራመድያት ነው የሚባል ሰዓት ላይ ያሳለፍ ነው እነዚህ ከሃይማኖት አባቶችና ከሀገር ሽማግሌዎች የተዋቀረው ኮሚቴ የነበረውን መንደር ለመንደር ሰፈር ለሰፈር ግለሰብ ለግለሰብ የነበረውን ግጭት እርቅ ነው የፈጸመው ሰላም እንሁን አንድ ወደምለው አስተሳሰብ ያመጡበት ሁኔታ ያየንበት ነው ወረዳዊ ሰላም ኮሚቴ ደግሞ በወረዳ ደረጃ በሁሉም ቀበሌዎች የተካሄደውን የሰላም ኮሚቴ የሰራውን ስራ በጋራ እያደረገ የመጣበት ፋይናሊ ደግሞ ዞናዊ ሰላም አፈላላጊ ኮሚቴ ተዋቅሮ እሱም ይሄን የደገፈበት አግባብ ለካባዩ ሰላም ተዋል ይሄ የሰላም አፈላላጊ ኮሚቴ ከቀበለ ጀምሮ እስከ ዞን ያለው ሲሰራ በተለይ በዞን መዋቅር ላይ ያለው በዛን ወቅት በማወቅም ባለማወቅም ሸፍተው ጫካ የገቡ ነፍጤ የያዙ እዚህ አካባቢ ነበሩ ይህን ሁሉ በር የከፈተልን የዞን መንግስትም ክፍት ሆነልን ይህን ጥያቄ እንደገና የክልል መንግስትም ክፍት ሆነልን እስከ ፌዴራል ድረስ ሂደናል እስረኛን ደፍረው የጠየቀ ኮሚቴ ይሄ የእኛ ኮሚቴ ነው ሄደ መንግስትን እቅርታ እቅርታ አርግልን ለምን ለሰላሙ ጉዳይ ሀገራችን የበለጠ ሰላም እንዲሆን እነዚህ የታሰሩትን ሰዎች ይለቀቁልን በማቁም ባለማቁም ወደ ጫካ የገቡት ልጆቻችን ይመለሱልን የተበታተኑን ህዝብ ወደ ቤቱን መልስ ብለን ሄደን መንግስትን ጠይቀን ተፈናቃይ አለ ወደ 11 ሺህ ተፈናቃይ እዚ አካባቢ ላይ ተፈናቃይ እንዲገባ እንደገና ደግሞ የተጋደሉ ለምሳሌ ከአንዱ ቀበሌ አንዱ ቀበል የተጋደሉ ሰዎች አሉ ሻይ ሆኖ ሰላም በራ አካባቢ ላይ የተጋደሉ ካል እነዛ ማስታረቅ ሁለቱ ቀበሌ ሀያ አምስት ቀበሌ ከተማ ከተማና ይዞ በኃይለኛ ከፍተኛ ችግር ያለባቸው ይናቸው ብለ ለየን ከለየም በኋላ ነው አቅደን በቅዳችን መሰረት ተራ በተራ ይሄድ ወደ ስራ የገባ ነው እስረኞች እንዲወጡ በማድረግ ጫካ የገቡት እንዲ ወደ ቤታቸው እንዲገቡ በማድረግ አጠቃላይ በሙሉ የሰራነው ነገር ያስደስታል ስለ እውነት ከሆነ ጥቂት ስፖት ሆኖ ነው ግን መላው ክልልን በዛ የጸጣ ገጽታ እንዲታወቅ የሚያደርግ ነገር አለ ነገሩ ከሆነውም በላይ ተጋን ነው ግን በእውነትም ደግሞ የጸጣ ችግር የነበረባቸው አካባቢዎች ነበሩ እዚህ ላይ አንደኛ ከመጣን በኋላ ለነገሩም በአካልም በንትን በመንፈስም ቅርብ የሆነ አመራር መፍጠር ተችሏል እያንዳንዱ አካባቢ ያለው መረጃ በተሻለ መንገድ የሚያቅ አመራር ስብስብ እዚሁ አለን ምን ልናደረግ እንደምንችል ከህዝቡ ጋር እንዴት መገናኘት እንደምንችል የሚያቂ አመራር ስብስብ ስለነበረ ለጉዳዩም ቅርበት ያለው ሀይል ስለሆነ የችግሩ ፈች የሚሆነው በዛ መንገድ የተወሰነ የፌዴራል ፖሊስም የሚመለከታቸው አካላትም እገዛ ተጨምሮበት በዋናነት ግን በክልሉ ፖሊስ እና የጸጥታ ሀይል ጉዳዮችን አንዱ በህብረተሰብ ደረጃ በተሰራው ስራ ህብረተሰቡ ለጸጣ ጸሪ የሆኑ አካላትን በአንድ ወይም በሌላ ጥያቄ ሽፋን የሚደግፍበትን አስተሳሰብ ያን ጥያቄ ከሚመለስበት መንገድና የጸጥታ ችግር በፍጹም የማይገናኝ መሆኑን በተደጋጋሚ ውይይት በማሳመን ስራ በመስራታችን አሁን የጸጥታ ችግር የክልላችን ነንበር ዋን ችግር አይደለም ሌላው ከውጭም ጥቃት ነበረን በተለይ ከደቡብ ሱዳን ድንበር ጋር ሰፊ ቦታ የምንዋሰን በመሆናችን ማህበረሰባችንም በባህል በቋንቋ በተለያዩ ጉዳዮች የተሳሰሩ ስለነበሩ የግጦሽና ውሃ ፍለጋ በምል ሰበብ ይመጣሉ ዝርፊያ አለ መፈናቀል አለ መግደል አለ በተለይ የከብት ዝርፊያ በጣም በተደጋጋሚ በአመት ውስጥ የሚከሰትበት ነበር መጀመሪያኛ የመጣንበት አካባቢ ይህም በጋራ በተለይ የፌደራል መንግስትን በዚህ ትልቅ እገዛ ነው ያደረገልን በጋራ በመምራት አሁን ያንን ዝርፊያን ያንን ግድያን ድንበራችን ድረስ ዘልቆ ገብቶ የደቡብ ሱዳን አርብቷደር ታጣቂዎች የሚኖሩበትን ይህንን ማስወጣት ተችሏል የአርሶ አደር ሸቱ ሚቶ በግብርና ሥራ የካበተ ልምዳላቸው የሸካ ጸጋ የሆነው ቡና የግብርና ሥራ መሠረታቸው ሲሆን በስራው መካከለኛ ባለ ሀብት ለመሆን በቅተውበታል አርሶ አደሩ ቡናን ማምረት አልበቃቸውም ወደ እንስሳት እርባታን በመሰማራት የግብርና ሥራውን አቀናጅተው እየሰሩበት ነው ደቡብ ምዕራብ ክልል ክልል በመሆኑና ለዘመናዊ ግብርና በሰጠው ትኩረት ለእሳቸውና ለአካባቢው የመጀመሪያ የሆነውን አሳኔ ማርባት ስራም እንዲጀምሩ መልካም አጋጣሚ ፈጥሮላቸዋል አሁን በ2015 ላይ ነው መንግስትም የዞን መንግስትም የክልል መንግስትም የወረዳም የቀበለም እየደገፈኝ ባለሙያዎች ሁሉ እዚህ መጥተው አሰራሩን ያስተማሩኝ በ2015 ሰኔ 24 ላይ ነው እዚህ መግባት የጀመረው የመጣው አ00 ነው ከአራት ወደ አምስት መቶ ሞቷል እና ከዛ ውጭ የቀረው

ስለዚህ ግድቡም እንዳይፈረስ ውሃም እንዳይጠረግ አልገም እንዳይጠረግና ሀሳ ምግብ እንዳያጣ ባለሙያዎች ከክልል የመጡት ማንደት እየሰጡኝ ነው ይህ ሀሳ ለእኛ አዲስ ነው ለትውልድ አዲስ ነው በተግባር እዚህ አይቶ እዚህ ትምህርት ቤት አለ ከትምህርት ቤትም ቲዮሪ የተማሩትን በተግባር እዚህ መቶ መማር ይችላሉ ግን የኔ አላማ ምንድን ነው የዚህ አካባቢ ህብረተሰብ እንደጎመን ሀሳን እንዲጠቀሙ ነው አንድ ሌላ ገቢ ለማስገባት አይደለም ገቢ ፈልጌ አይደለም እና መንግስትም ለእኔ በነፃ ሰጥቶኛል እኔም ደግሞ ለህብረተሰቡ እንደዚ እንዲሁ በነፃ ነው የሚሰጠው ማለት ነው እና ቡናውንም ሲሰራ በዘጠና ዓመት ምረት ነው ጀመርኩት ይህንንም የወረዳ መንግስትም የክልል መንግስትም የፌዴራል መንግስትም እያገዘኝ 37 ቡና ይግር ነው ችግኝ በነፃ የሰጠኝ ማለት ነው የአሁኑ እንደ ሀሳ ማለት ነው ያ በግጂ ቢሆን ብዙ ብር ነበረ በዛ ይለት አሁን የግብርናው ባለሙያው ምክርም ይገዛም በነፃ ነው ስለዚህ ማሳውንም እየሰጠኝ ይሄ የዮክ የዮክጭጭ ገበሬ ማህበር ህዝብ ነው በነፃ ነው የሰጡኝ እና በሱ ሰጡ ሞደል ወደ ሞደል አርሶ አደር ተቀየርኩ ዛሬ ወደ መካከለኛ ባል ነው የገባሁት ለሌሎችም ለአካባቢ ህብረተሰብም በግዛውነት አሁን ቡና በሚለቀምበት ጊዜ ወደ 80 መቶ 2 ሰው ለ ወር ያህል ተከታታይ ለቅሞ ይጠቀማሉ። እኔ መፈልፈያ የጀመርኩት በ2013 ነው የጀመርኩት የግል ማለት ነው። እና በዚህ አኳያ አሁን ቡና 57 ሄክታር አለኝ። እና በኔ ጥረት ብቻ ሳይሆን ጥረቴ የግል ሆኖ ይገዛው የመንግስና የህብረተሰቡ ነው። እና በዚህ መካከል ብዙ ተለውጫለሁ የንብር ባታም አለኝ በዛም ደግሞ ሞዴል ነኝ ከብትም ደግሞ የፈረንጂ ከብት ማለት ነው እሱንም እያመጡ እያገዙኝ እያስተማሩኝ በደንብ ሰርቸይነም በደንብ መቶ በመቶ ባልሰራም ሙከራ ላይ ሁሉንም ሙከራ ላይ ነኝ መፈልፈያም አሁን ማየት ይችላላችሁ እዛ ላይም ደግሞ በነ ሙከራ የሰዳውት አንድ ደግሞ ጥሩት ሙከራ አለ አንድ የእጅ ማሽን ነው ያለው የእጅ ማሽን በእጅ ነው የሚሰራ ከአንድ ሺ ኪሎ ግራም በእጅ መስራት አይቻልም ዛሬ እና እሱን ወደ ዲናሞ በፓወር እንድሰራ አድገ አሁን ይህንን ሙከራ አድገ በቀን አስር ሺ ቢያንስ ትንሽ ከሆነ ስድስት ሰባት የሚፈለፈል የሚፈለፍልበት ነው አሁን ያለኝ ማሽን ማለት ነው እና ቀጣይ ደግሞ በድራየር እንደገና ትልቅ ማሽን አለ የሚያደርቀው ማለት ነው እሱን ደግሞ ከመንግስት ጋር ከልማት ባንክ ጋር ትስስር በማድረግ እሱን አመጣለሁ ብዬ ነው እያሰብኩ ያለሁት ክልል በመሆኑ ደስታችን ምንድ ነው ይህ አሁን እኳ አሁኑ አይመጣም አዋሳ ቢሆን ኖሮ አንዱ ይሄ ምስክድ ነው እንደሞ አንድ ጊዜ አይደለም ያመጡት በመጀመሪያ ያመጡት በቃ ውጠት አልባ ቢሆን እንኳን አመጡም ነበረ ሩቅ ቢሆን ማለት ነው እዚህ ቅርብ ውስጥ የክልሉ ግብርና እንዲያ አድግ ተፈልጎ ነ የሳይድ ባታ እንዲያ አድግ ተፈልጎ ነ በቃ ሁለተኛ ዙሪ ያመጡት እሱም ከቅርብ ቤት አኳያ ነው በሰባት ትውልዳችን እንደዚህ አይነት ነገር አላየሁትም ኔ አሁን የሳይድ እዚህ ሆኖ ማለት ነው ሀሳን በስም ነው የምናውቀሉ በተግባር አይተናል ሀሳይ እዚህ መኪና ውስጥ ተደርጎ መጥቶ እዚህ ማርባት ይቻላል ተብሎ ሲመጣ ይህንን ተቀብለን በተግባር አይተናል ነገ ብዙ ነገር ይዞ የሚመጣውን አመራሪን በመቀበል የክልሉን ትእዛዝ በመቀበል የመንግስትን ትእዛዝ በመቀበል እኛም ራሳችንን እነም መንግስት ነኝ እነም አመራር ነኝ ብዬ ከማስተማር ወዳላ አልልም ክልሉ ቅመማ ቅመም ማር ቡና ሙዝ የተትረፈረፈበት ምድር ነው በሀገር ደረጃ ለውጭ ገበያ ከሚቀርበው ቡና 19 በመቶ ያህሉን ድርሻ የሚይዘው ደቡብ ምዕራብ ሕዝቦች ክልል ነው አፈሩ ሰብልን ለማምረት ምቹ ነው በዘርፉ ስንዴና ሩዝን ጨምሮ ገበያ ተኮርና የፍጆታ ሰብሎችን በበልግ በመህርና በመስኖ በዘመናዊ መንገድ የማምረት ዘዴን በመጠቀም ከክልሉ ፍጆታ በላይ ለማምረት ለዘርፉ ትኩረት ተሰጥቷል ጉቱማ አራከ ሞቸ የመራ ነማዞች የክላስተር ስራ ጀመር ነው በ2013 የክላስተር ስራ ጀመር ነው ከዛ በኋላ በአንድ ለአምስት አለ አደረጃጀት በዛ አደረጃጀት መጀመሪያ ካቀን በኋላ ወደ ስራ እንገባለን ያን ስራ ስንሰራ በስንዴ የሚመጣው በሽታ በባቀላ አይገኝም በባቀላ የሚመጣም እንትን አይልም ምክንያቱም ተጋግዘን ስንሰራ ጥሩ ውጤት ነው እያገኘን ያለ ነው እሱም በማየት ደግሞ አስቀጥለን አጠናክረን እያስቀጠን እየሰራን ነው የምንገኘው ነው ጋዊ ምርታ ሞቱ ጋዊ ውጤት ወበደ ወበዳና አቀዳ ነጎቻ ነው ክላስትሮና ነው እኛ እያመረት ያለ ነው በክላስተር ስንዴ ነው የስንዴ ምርት ነው እያመረት ያለ ነው በብረት ሲንሰራ ያው በሽታ እንዳጠቃ አብሮ በመስራት በማረም በመኮትኮት በብዙ ነገር ይህን ተገንዝበን ያ ውጤት እናገኛለን ብለን በማሰብ እየሰራን ነው የምንገኘው ነው ናቴ ቦን ክላስተር ሆነጎቻ ነው ቤቱ ሀጎሪ ሂን ዮቺ ጎዮቼ ሲንዴ ላይ እንደ ወርዳችን ያቅድ ነው አምስት ሺ ዘጠኝ መቶ አስራ ስምንት አምስት ሄክታር መሬት በሲንዴል ለመሸፈን ነበር ያቀ ነው ያንን ሙሉ በሙሉ መሸፈን ችለናል ከዛ ውስጥም ደግሞ የኩታ ገጠም ርሻ ላይ አምስት መቶ ስልሳ ሰባት ሄክታር ለመሸፈን እንደዚሁ አቅደን አምስት መቶ ሰማኒ ሶስት አምስት ሄክታር መሬትን በሰላሳ ሶስት ክላስተር ማልማት ነው የቻል ከዛ ውስጥ እንግዲህ አንዱ ዛሬ እዚህ የምንገኘው በወቃ ቀበሌ ነው የሚባለው በምርጥ ስንዴ ዘር ቢዜት ለመስራት ከዞኑ መንግስት ጋርም ከወርዳ ከክልሉ መንግስት ጋርም እንደዚሁ በመተባበር ሀያ ዘጠኝ አርሶ አደሮችን በማስተባበር ሀምሳ ሄክታር መሬት ላይ ይሄ የሚታዩትን ስንዴ ማምረት ችለናል ና እንደ ወርዳችን ያው ከፍተኛ የሆነ በስንዴ ዘርፍም በገብስም በሌሎች ሰብል አይነቶችም እየሰራን ያለንበት ሁኔታ ነው የነበረው ማለት ነው አንድ ሄክታር ይሆናል የዘራሁት በእርግጥ ቀደም ስል መንግስት ይሄን ነገር ሲያመጣ መጀመሪያ ቀይ ነበረ አጫጭር እሱ ደግሞ ለእኛ እያደረ ሲሄድ ውጤታ ማረለም አሁን ይሄ ነጩ ከመጣ ወዲህ እርሻ ምርምርም ግብርና ወስዶ እኛን ነው ይሄን ዘር አመጣ ውጤቱ በእውነቱ ከሆነ በቃ ዝም ብሎ ለወረፍ ጆታ ነገር ነገር አይደለም ልጆቻችን የምናስተምረውም ያችን ከቀለባችን የምትርሆን ሽጠን ነው ሌላ ገቢ ምን የለንም ግን ውጤቱ ይሄ ተብሎ አይነገርም በኑሮ ውድነቱ እኛን አሁን ችሎ ያለ እሱ ነው እንጂ ሌላ ነገር ቢሆንማ እርዳታ ለመነን ነበረ ግን እሱ እኔ ይሄን ምርምር መጀመሪያ ያመጣውን በጣም ነው እዚህ ዋጋውን ይፈለው መንግስትም ደግሞ ለኛ ጥሩ ነገር አመጥቷል ክትትል ባደርግ ኑሮ ይሄ በኑሮ ውድነቱ ተጎድተናል በእውነቱ ከሆነ እኛ ሌላ ምርት የለንም በቆሎ ነው ቺናት በቆሎ ከድተዋል እሱ ባይኖርማ ሙተናል እሱ ነው ለኛ በጣም ለልጆቻችንም ለማስተማር ለቀለባችንም የሆነ ያለ እሱ ነው እንደ ቀበሊያችን 65 ሄክታር በሩዝ የተሸፈነ ሲሆን እዚህ የምናየው ቦታ ላይ 30 ሄክታር በሩዝ የተሸፈነ ነው እዚህ 30 ሄክታር ላይ 81 ወንድ አርሶ አደሮች እና 9 ሴት አርሶ አደሮች በደምሩ 90 አርሶ አደሮች ተሳትፈውበታል እንደኛ አካባቢ ከ2005 2 ዓ.ም ጀምሮ ነው ከዛን ጊዜ ጀምሮ እስካሁን ድረስ ያው በየአመቱ እየሰፋ እየሰፋ ያደገ የመጣ ምርት ነው ከበቆሎ ቀጥሎ በሁለተኛ ደረጃ ሩዝ እየተመረተበት ያለ ነው እና ለአካባቢው ያው መደበኛ ቀለብ ፍጆታ ነው ማለት ይቻላል አሁን ከቅርብ ጊዜ ወዲህ ከእርሻ ምርምር እድገት የሚባል የሩዝ ዝርያ መጥቶ እሱ ከመጣ ወዲ ነው አሁን ነጩ ሩዝ እየተመረተ ያለው ከዚህ በፊት ቀዩ ነበር ምርቱም ቀንስ ነበር አሁን ግን ይሄ እድገት የሚባለው ዝርያ ከመጣ ወዲህ ከ25 እስከ 30 በሄክታር እየወጣው ነው ስለዚህ አሁን እየተስፋፋ እየሄደ ስለሆነ በጣም ውጤታማም የሆኑ ስለሆነ አርሶ አደሮች እንደውም አሁን ላይ የገባይ ትስስር ይፈጠር ነው የሚል ጥያቄ እያቀረቡ ስለሆነ ቀጣይ ላይ የገባይ ትስስር ቢመቻችም የተሻለ ነገር ነው እንደ ቀበሊያችን 147 ሄክታር አቅደናል ከዛ ውስጥ ወደ 35 ሄክታር ስንዴ በኩታ ገጠም ለማልማት ነው ያቀድነው ከዛ ካቀደነው ከ35 ሄክታር ኩታ ገጠም ወደ አስራ አንድ ሄክታር ነው ያለማ ነው በአጠቃላይ ያው እንደ ቀበሌያችን ስንዴ ያለማ ነው ሀያ አምስት ሄክታር ነው ከ አምስት ሄክታሩ አስራ ሄክታር በኩት ነው ያለማ ነው የተለያየ አርሶ አደርጉ ጉልበት ተጠቅመን ያው መካናይዜሽን ያው ባንሰራም በብሬ ነው የሰራ ነው እና ያው በብሬ ተጠቅመን አስራ ሄክታር አለምተናል ስንዴ በ ሙከራ አድርገን ወደ ትንሽ አግኝተናል ወደ ሀያ ኩንታል አግኝተን ወደ ስልሳ ሺህ ብር ሽጠን በአካውንት አስገብተናል በቀጣዩ ደግሞ መቶ ዘጠና ሺህ ብር በሁለተኛ ሁለት ሺ አስራ አምስት አመተ ምረት ማለት ነው አግኝተናል አሁን ደግሞ ከዛ የበለጠ ወደ ሁለት መቶ ሺህ ለማግኘት ነበረ ተፈጥሮ ጉዳይ ትንሽ እያስቸገረን ነው እንግዲህ ስ የሚታየው ጥሩ ሰብሉ እየደረሰ ነው ግብርና ባለሙያዎቹ እዚህ ያሉትም በጣም ክትትል እያደረጉ ነው የዞኑም የወረዳውም በዚህ በዋግ በሽታ በተለይ በጣም ነው የሚያጠቃን በዛ ላይ ተረባርበው ትኩረት አድርገው አሁን ትንሽ ወደ ማጋገም ላይ ነው ያለው እና እንግዲህ ዝናቡ ትንሽ የሚያቆም ቢሆን ጥሩ እናገኛለን የሚል ተስፋለን ሁለት ሄክታር ነበረ በሁለት ሄክታር ላይ አምና መቶ ምናምን ኩንታል ነበር ያገኘት አሁን ትንሽ ተቀንሶ መቶ ነው ይህ ይሄ አካባቢ ለበቆሎ በቆሎ በጣም ምቹ ነው ለምሳሌ ዘንድሮ ዝናብ ስለበዛ እንጂ ዝናብ አይሆን እንዲህ አይደለም አንድ ቀን 10 መኪና ከ15 መኪና በላይ ይጫናል ይሄ አካባቢ አይደለም ደቡብ ምዕራብን ሌላ ነገር መቀለብ ይችላል እውነት ስለመናገር ከፍተኛ የሆነ የቀመማ ቅመም ከፍተኛ የሆነ የቡና ምርት ከፍተኛ የሆነ አሁን የሚታየው የሩዝ ምርት በቆሎም ከፍተኛ ነው አሁን በቆሎ እዚህ ወረዳ ላይ እስከ 90 ኩንታል ይመረታል አንድ ሄክታር 96 ኩንታል በቆሎ ማግኘት ማለት የትም አካባቢ ላይገኝ ይችላል ስለዚህ አካባቢው ለእንደዚህ አይነት ሰብሎች ምቹ ነው ደቡብ ምዕራብ ክልል ከተዋቀረ በኋላ መካናይዜሽን እንደ ወረዳ እንደ ዞን ገብቶልን እየተጠቀምን ያለንበት ሁኔታ አለ ከዛ በፊት መካናይዜሽን አይታወቅም ያው እንዲህ በወሬ ካልሆነ በስተቀር በተግባር አይተነው አናቅም ከዛ ወዲህ ግን ገብቶ ለትላክተር መጥቶ ለአርሶ አደሮች አቅም ያላቸው አርሶ አደሮች የነዳጅ የሾፌር አበል ከፍለው አሳርሰው አምናም ላይ እንደዚሁ ተጠቃሚ የሆኑ አርሶ አደሮች አሉ ለምሳሌ አምና ላይ የበጋ መስኖ ስንዴን የተጠቀሙ በመካናይዜሽን ነው በጋ ወቅቱ ላይ ሞቶ 2 ነው የኛ ንትና የኛ ዞን ቅዱ ክልሉ ከ ሄክተሮ እኛ ዞን ድርሻ ነው ስለዚህ ሲገባ የቴክኖሎጂ ችግሩ ነው እንጂ ሙሉ በሙሉ ከዛ በላይም ሁኔታ ነው ያለው ከመር አኳያ ሰባስድስት አካባቢ ነው ስለዚህ እሱም በተፈለገንም መንገድ አልሄድ ነው ምክንያቱም በመሉ አየር መዘባት ችግሮችም ተከስተ ነው ከዚህና መብዛቱም ጋር ተያይዞ በርካታ ጠፍቶ ቢያንስ አባ ፐርሰንት ምር እንትና ላይ በዚናብ ምክንያት የቀነሰ ሂደት አለና ስለዚህ አሁን ስልሳ ፐርሰንት ምን ምሩ በጣም በጥሩ ሁኔታ እየሄደበት ሁኔታ ነው ያለው አሁን ክልል ከተቋቋመ በኋላ ወደ መካናይዜሽን መግባት የሚችልበት ሁኔታ እንድኖር ጥረት አድርገናል በዞን ደረጃ ባለፈው አመት ወደ 25 ትራክቴሮችን ገዝተን ወጣቶችን ጭምር የስራ ዕድል ሊያገኙ የሚችሉበት ሁኔታ እንድኖር የሚያስችል ስራ ሰርተናል እኛ ያን ካረግን በኋላ ደግሞ ክልሉ በስራ ዕድል ፈጠራ በግብርና ብሎ ተጨማሪ ትራክተሮችን ሰጥቶናል በዚህ አሁን ወደ ከ በላይ የሚሆኑ ትራክተሮች በዞን ውስጥ አሉ ይህ በአንድ አካባቢ የበጋ መስሆንም ሌሎች የምሄልን በልግ ላይ የሚሰሩ ስራዎችን በስፋት መስራት የሚችልበት ሁኔታ እንደኖር ብቻ ሁኔታ እየፈጠረ ያለበት ሁኔታ ነው ያለው እና ምርትና ምርታ ማለት ከመጨመር አንጻር ሰብ ስራዎች እየሰሩ ያለበት ሁኔታ ላይ እንገኛለን ግብርናን ደግሞ ከማዘመን አንጻር የመካናይዜሽንን ፕራክቲስ እንዲደረግ በማድረግ በኩል ክልሉ በተለያየ ድጋፍ የትራክተር ድጋፎችንም ዞኖችን በማድረጉ በትራክት ከአርሶ አደሩ ከሚያርስበት ወደ ትራክተር እንዲሸጋገር እንዲለማመድ ለዛ ምች የሆኑ ቦታዎች ላይ ሰፋፊ ማሳዎች በትራክተር እንዲታረሱ በማድረግ በኩል የተጀመሩ ነገሮች ለውጥ እያመጡ ናቸው ከዚህ በፊት በነበረው ሁኔታ ያልተዳሰሱ አካባቢዎችንም ጨምሮ እንዲታረሱ በማድረግ በአመት በድግግሞች ከ600 ሄክታር በላይ የሚሆን መሬት በአመት እንዲታረስ አድርገናል ከዚህም ከ18 ሚሊየን ኩምታል በላይ የሚሆን ምርት ከአዝርት ሰብል ብቻ ነው የማነሳው በአዝርት ከ600 ሄክታር በላይ በአመት ውስጥ የማረስ ለማረስ የቻልባቸው ሁኔታዎች አሉ ከዚህ ላይ ወደ 18 ሚሊዮን ምርት አግኝተናል ይህ እንግዲህ በአንድ ዓመት ነው ይህም በሁለት ዓመት ማየት ይቻላል በጥቅሉ ይህን ማድረግ ችለናል በሁለት ዓመት ጊዜ ውስጥ ማለት ነው በሆልቲካልቸር ሰብሎችም ከ130 ሄክታር በላይ የሚሆን ማሳ እንዲለማ በማድረግ ከ9 ሚሊየን ኩንታል በላይ ሆልቲካልቸር ምርት ማግኘተች ያለባቸው ሁኔታዎች አሉ በአንድ ዓመት ውስጥ ማለት ነው አካባቢያችን በጣም ለሙዝ አረፍ ምች ምቾት ያለው ቦታ ነው ግማሽ ሄክተር አለኝ ከዛ ግን ቢያንስ እስ 40 እስ 7 እስ 50 ያለውን ያገኛል በወር ሊበስል ከዛ በኋላ በሶስት ወር አንድ ዙር ይቆረጣል አሁንም በሶስት ወር አንድ ዙር ይቆረጣል በአማት እንግዲህ ሶስት ዙር ንም እንደ ማሳው ብዛት ማለት ነው እንደ ቆዳው ስፈት አንድ ሰው እስከ ሰላሳ ሺህ ብርም ይሸጣል ሙዝም አለኝ ቡናም አለኝ አብኳቶም አለኝ በዛ በዛ ነው ንጆችን መታሳደረው ጎደሬም ታክልን ነው በዛም ደግሞ አልፎ ጠርፎ ችግር ከሌለ ከብትም ይገዛል በግም ይገዛል ባለመለት እዚጋ ሙዝ ታሸጋል የሚባለው ነገርም ስላለ